እንመካከር እንግዲህ በቅዳሜን ከሰዓት ብዙ ጊዜ ማህበራዊ ጉዳዮቻችን የስነ ልቦና ባለሙያዎች ሊሆን ይችላሉ ይተላዩ ብቻ በማህበራዊ ጉዳዮቻችን ትግስት ዋልተ ንጉስ እንግዳ ታመጣና ትምርታዊ የሆኑ ዕውቀቶችን መታከፍልን ጊዜ ነው አዎ በጣም ደስ የሚል ቆይታ ታደርጋለች ከእንግዶቿም ብዙ እናተርፋለን ከዛሬ እንግዳው አጋመን ይዛ መጣለች የሚለውን ወደ ፕሮግራሙ አልፈን እንመለከታለን አብራችሁን ቆዩ ተነስተልኝ እንመካከር ሰዓታችን ላይ እንገኛለን እንግዲህ ብዙ ጊዜ ወደ ውጭ ሀገር መሄድ ሲታሰብ በተለምዶ ደግሞ አሜሪካን ሀገር መሄድ ሲታሰብ በጣም ብዙ ሰዎች የወረቀት ጉዳይ ያሳስባቸዋል በወረቀት ችግር ምክንያት ደግሞ ብዙ ወገኖቻችን ችግር ውስጥ እንዳሉና ብዙ ስቃዮችን እያሳለፉ እንዳሉ እንሰማለን የዛሬው አንግዳይ ግን መፍቴ ያለትላለች በወረቀት ችግር ላይ ለምትሰቃዩ ውጭ ሀገር ምትኖር በተለይ በሀገር አሜሪካ ምትገኙ ወገኖቻችን መንገዶች አሉ አለማወቅ ነው እንጂ መፍቴዎች አሉ የምትለን እንግዲህ እንግዳችን ክብካብ ሰርጋው በአሜሪካን ሀገር የራፋኤል ሌጋል ሰርቪስ LLC CEO ልክ ነኝ አይደል እንዲሁም ደግሞ በጆርጅ ታውን ሎ ሴንተር ሁለተኛ ማስተርስ ዋን ጨርሳለች እንኳን ደህና መጣሽ Thank you TG thank you for having me በጣም እኔ ማመሰግናለሁ በጣም ደስ ብሎኛል ዛሬ ስጋብዝሽ ምክንያቱም ሰዎች ለምሳሌ ያው እስራኤል ላይ የማማከር ስላራይ ስለምሰራ አንዳንዴ ይደውሉልኝና እኔ ማይገቡኝ አይነት ጥያቄዎች ያነሳሉ የወረቀት ጉዳይ ላይ ወረቀቴ ግሪን ካርዴ ፔፐሬ ሚሉ ብዙ የሚሰቃዩ ትራፕ ውስጥ ወጥመድ ውስጥ የገቡ ብዙ ሰዎች አሉ ሰምቻለሁኝና በዚህ ጉዳይ ላይ መንገዶች እንዳሉ ስታመላክቺ በጣም ደስ ብሎኝ ነው ክብካው እየጋበዝኩሽ እንግዲህ ወደ ሀገርሽ ወደ ኢትዮጵያም እንኳን በሰላም መጣሽ ለረፍት መተሻል እዚህ አይደለ አዎ በጣም ደስ ብሎኛል የማንቺ ማህበረሰቡን ያስተብራልሽ ስለጋበዝሽ ያንቺን ፕሮግራም በጣም ነው ወደው መተሪያቸውን ስራ በጣም ነው ማደንቀውና አመሰግናለሁ ኔም ደስ ብሎኛል እንደው በቃ እንደው ከመጀመሪያው ጥያቄ እናርግና አንድ ወቅት ምን አጋጠመኝ አንድ ቦታ ሄጄ አጋጣሚ ሰዎች ቤት ሄጄ 30ዎቹ አጋማሽ ላይ ያለ ልጅ ነውና ሰላም ብሎ ነው ወጣና ስለሱ መወራት ጀመረ እና እናት ናቸው የሚያወሩት በቃ ስራ ይሰራም ለምንድነው የማይሰራው ብሎ አብሮኝ የነበረው ሰው ሲጠይቅ አይ አሜሪካን ሀገር ሄዳለሁ ብሎ ይሄው 8 አመት ወንድሙ ፕሮሰስ ያረጋል ይሄው 8 አመቱ አሜሪካ ካልሄድኩ ሌላ ስራ አልሰራም ብሎ ቤት ነው የሚውለው አለችኝና በጣም ስገረም እንዴት ትጃታቂ እንደዚህ አይነት እኮ ብዙ ሰዎች አሉ አሉኝ ከሱስቲን ጀምር ይሄ ነገር ምንድነው መንገዱ ማለት 8 አመት 10 አመት 5 አመት ቁጭ የሚሉ ምንም ነገር የታሰሩ በግርብረት ውስጥ ደግሞ ወንድሞች እህቶቻችን አሉና ከሱ ብንጀምር ደስ ይለኛል ሊግል ሰርቪስ ላይ ስለምትሰሪ በተለይ ኢሚግራንት ላይ አይደለ በስደት ወዴት ከኢትዮጵያም ከተለያየ ዓለም ለሚመጡ ወገኖቻችን ሰዎች ይሄንን እገዛ ነው የሊግል ኤድ ወይንም የህግ ምክክር አገልግሎት የምትሰጪውና ከሱ ብንጀምር ደስ ይለኛል ክብካቢ ያው እንግዲህ አሜሪካን ሀገር the land of opportunities ተብላ ነው የምትታወቀው አይደለ እንግዲህ እኩል ትርጉም እናልባት ምድረገነት ወይም ደግሞ በጣም ብዙ በሮች ያሉባት አይደለ መንግስተ ሰማያት በጣም ብዙ ክፍት በሮች አሉባት ሰው ከሄደ የሚቀየርባት ህይወትሽን መቀየር የምትችይበት ያንቺ ብቻ ሳይሆን የቤተሰብ የአካባቢሽን አገርሽን አይደለ ብሎ የምትቀየርበት ነው ተብሎ ይታመናል ትክክል በተወሰነ መልኩ ነትነት አለው it's the land of opportunities ምክንያቱም የፈለክሽን ስራ ሰርተሽ ታድሪያለሽ ስራ የምትሰሪ ከሆነ ምናልባት ገንዘብ አይቸግርሽም ያ እውነታ ስለሆነ ያ እውነታ በተወሰነ መልኩ ተዛብቶ ምክንያቱም ወረቀትን በተመለከተ ሰው መረጃ ስለሌለው በተወሰነ መልኩ ተዛብቶ ይደርሳል በየሀገራቱ በየዓለማቱ ማለት ነው ኢትዮጵያን ጨምሮና እንግዲህ ያ opportunity አለ ስለተባለ ዚያገር ምናልባት በጣም ለፍተን ነው አንድ የሰክሰስ ወይም ደግሞ ውጤታማ ደረጃ ላይ ለመድረስ በጣም መልፋት ይጠበቃል በጣም ትደክመያለሽ መስራት አለብን ድርጅትን ንክፈት ብንል የራሳችንን ስራ እንስራ ብንል በጣም ፕሮሲጀሩ በጣም ረዘም ያለ ፕሮሲጀር ነው አሜሪካን ሀገር ምናልባት የራስሽን ድርጅት ለመክፈት 30 ደቂቃ ይሆናል የሚወስድብሽ አንድ ሰዓት ይሆናል የሚወስድብሽ everything remote ነው የሚሰራውና የሚያጓጉ ነገሮች የትምርት እድሉን ስታዩ ኢንፍራስትራክቸሩን ስታዩ እዛ ለመሄድ ሰው ይጓጓል ያ ግን you know እንደ መሰናክል ሆኖ
በፍጹም እዚህ ያለው ምንም አይነት እድል ምንም አይነት ያሉትን ኦፖርቹኒቲስ ሰው እናይ የሚያረክ ሲሆን ግን በጣም አስቸጋሪ ይሆናል አደገኛ ነው ምክንያቱም አንድ ወጣት በመስሪያው ጊዜ የትም ሀገር ሆኖ መስራት መቻል አለበት ስለዚህ እነዚህ መሰናክሎች ሆነው ህይወት እንዲቆም ሲያርጉ በጣም አስቸጋሪ ነው እንደኔ አስተሳሰብ ህይወት የትም ነው ህይወት የተቀበልሽው ነገር ነው አይደለ አሜሪካንም ሀገር ህይወት ነው እዚህም ሀገር ህይወት ነውና መልፋትሽ ካልቀረ 8 አመት ቁጭ ብለሽ እድል ሰመር ይከፈታል ብለሽ ከመጠበቅ እኔ ብዬ ወጣቶችን አድቫይዝ ማረገው ባሉበት ቢተጉ ባሉበት ቢበረቱ very beneficial ብዬ አስባለሁና ንገርምሽ ከዚህ ጋር በተያያዘ እኔ አንድ ክላይንታችን እንደዚህ እህቱ ከኢትዮጵያ ለመውሰድ ነው አሜሪካን ሀገር ነው የሚኖረውና እሺ በጣም ብዙ አመት ይጥራል አልተሳካለትም ስለዚህ ወደማይሆን ትዳር ገብታ ነው ወደ ሌላ ሀገር ሄደችው ምክንያቱም በፍጹም የኢትዮጵያ ኑሮ መቀበል ስላልቻለች ማለት ነው የሆነ ሀገር መሄድ አለብኝ አለች መጨረሻ በቃ ከኢትዮጵያ መውጣት አለብኝ ኢትዮጵያን አልፈልግም በቃ መውጣት ፈልጋለሁ ለምን እንደው ወንድም እህት እዛ ስላላት እሷ ብላ መታስበው በቃ that's the land of opportunities እነሱ የሚሄዱበትን ቻሌንጅ የሚያጋጥማቸውን ፕሮብለም everything ግን ገልጸው ላይ ነግሯት ይችላል አንዳንድ ጊዜ ደግሞ ቢነገረውም የማይሰማ ሰው አለ በቃ ሄጄ ራሴ ሊያው አንቺ እዛ ሆነሽ ነው ወይ እንደዚህ የምትመክሪኝ የሚሉ ሰዎች አሉና ከዛ ወደማይሆን ትዳር ነው የገባችው ወደማይሆን ትዳር ከገባች በኋላ ትዳሩ ቶሎ ነው የፈረሰው ተመለሳ ወደ አገሯ መመለስ ነበረባት አግብታ ሄደች ፎሬነር ነው ከተመለሰች በኋላ እንደገና አሁን ወደዛ ፕሮሰስ ተመልሶ ለማባክ ወደ አሜሪካን ፕሮሰስ እና በጣም ብዙ አመታት የሚያቃጥሉ ወጣቶች አሉ ልክነሽና የኔ ምክር ፐርሰናሊ ህይወት የተቀበልሽው ነገር ነው የትም ነው እና እሱን ተቀብሎ ባሉበት እየሰሩ ሲሆን ሳይመልቲኒስሊ ማስኬድ መቻል ነው ጥሩ ቢጌ የሚጠቅመው ቢጌ ማስበው እንጂ አንድ ቦታ ቁጭ ብሎ እንዴ 8 አመት እኮ ሰው ፒኤችዲ እንጨርስበት ነው አይደል አንደርግራድ ሰርቲፊኬት ማስተር ሰርቲፊኬት ከዛ ፒኤችዲሽን መሃል ላይ የምትረሽበት በጣም ረጅም ጊዜ ነው አንድ ዴኬድ ኦልሞስት ማለት ነው አይደል 2 አመት የቀረው ነውና እንደዚህ አይነት ነገሮች ግን ለክነሽ ስለዚህ ቅርታ እንደው አቋረጥኩሽና እንጂ ወረቀቶችም ፕሮሰሶችም የማይሳኩበት ጊዜ አለ የሚራዘሙበት ጊዜ አለ የማይሆኑበት ጊዜ አለ ስለዚህ ያንን ፕሮሰስ እናረግ ኢትዮጵያ ውስጥ መስራት ያለብንን እየሰራን መኖር ያለብንን ህይወት እየኖርን ፕሮሰስ ማረግ ብለሽ ትመክሪያለሽ መልካም ወደ ሁለተኛው ጥያቄ ልምጣ በተለይ ደግሞ በዋነኝነት ያንቺ ስራ ይሆነው አሜሪካን ሀገር በጋብቻ ሰዎች ይላሉ በጋብቻ ከሄዱ በኋላ ግዲ ከዚህ ለመሄድም ፈተና ነው ፕሮሰስ ማድረግም ከባድ ነው እዛ ከገቡ በኋላ ግን አንዳንድ ሰዎች ሌላ ፈተና ያጋጥማቸዋል ወረቀታቸውን እስኪያገኙ ወይንም ግሪን ካርድ የመኖሪያ ፈቃድ እስኪያገኙ ድረስ ይዟቸው የሄደው የትዳር አጋር ሴትም ይሁን ወንድ አንዳንድ ጊዜ ለዶሜስቲክ አቢዩዝ ወይንም ደሞ ያስፈራሯቸዋል ወረቀትሽን አበላሽብሻለሁ ወረቀትን አበላሽብሃለሁ አንቺ ጋር በጣም በርካታ ኢትዮጵያዊ የሆነም ያልሆኑም የሚያለቅሱ ሴቶችም ወንዶችም ወንድሞችም እህቶችም አሉ። በጣም ደስ ይለኛል ብዙ ሰው ይሄን ነገር አቆም በያስባለሁኝ ስለሱ ብትነግሪኝ ንገርምሽ ዶሜስቲክ ቫለንስ ዚም ሀገር ያለሁኝ የቤት ውስጥ ጥቃት ላይ ሰራ ነበር ከህግ ባለሙያ ሴቶች ማህበር ጋር በመሆን አሜሪካን ሀገርም ስንሰራ እንደዚህ አይነት የቤት ውስጥ ጥቃት በጣም ስለሚያጋጥመን እዚህ ላይ ፎከስ አድርገን እንድንሰራ ሆነናል ማለት ነው አሁን እንግዲህ እንዳልኩሽ ሰው ከአገሩ ሲወጣ በወረቀት ምክንያት ወይም ከአገር ወጥቶ እዛም ትዳር ሲመሰረት ህይወት ሲመሰረት ህይወቴን ቀይራለሁ ብሎ ነው አይደለ? It's the land of opportunities. ህይወቴን ቀይራለሁ ቤተሰብ ቀይራለሁ ኢንቫይሮንመንቴን ቀይራለሁ ከሚል መንፈስ ነው የሚመጣውና እዛ ሲሄዱ ብዙ ጊዜ የኦፖዚት ወይም ደግሞ ተቃራኒ ያጋጥማቸዋልና ለምሳሌ አሁን ይሄ ዶሜስቲክ ቫይለንስ ያልሹ በትዳር ውስጥ በጣም ብዙ ጊዜ አሜሪካን ሀገር ያደገች ሀገር ስለሆነች አሁን እኛ እንደ ማህበረሰብ እንደዚህ አይነት ቻሌንጅ አሜሪካን ሀገር ውስጥ ይኖራል ብለን አናስብም ግን ዶሜስቲክ ቫይለንስ በተለይ በሀበሻ ኮሚኒቲ ውስጥ ያው ዶሜስቲክ ቫይለንስ ወይም ደግሞ የቤት ውስጥ ጥቃት ታቃለሽ ወርልድ ዋይድ ነው አለ ዓለም ላይ አለ ዓለም አቀፍ ነው ያው ግን አሜሪካን ሀገር ትፈራያለሽ አሁን አሜሪካን ሀገር የሴት ሀገር ናት ይባላል በተለምዶ ሁላችንም የምንሰማው ግን ተከትሎን ይሄዳል ከዚህ ሲወጡ አሜሪካ ድረስ ይሄዳል ነው ያልሽኛለሽ የቤቱ ጥቃት you know አሁን እነዚህ ሰዎች ከዚህ ሀገር ሲሄዱ ባህላቸውን ማንነታቸውን ይዘው ነው የሚሄዱት የተቀየረ ማንነት አይደለም ሶ አሜሪካን ሀገር ስለሄዱና የህግ ቤሪየር ስላለ ያ ነገር ይቆማል ማለት አይደለም
ወይም ደግሞ የሕግ ፕሮቴክሽን ስላለ ለሴቶች ማለት ነው። በርግጥ እንዳልሽው አሜሪካ ነገር ለሴቶች እንዲሁም ደግሞ ለህፃናት በጣም ፌቨራብል የሆነ የሕግ ኮቨሬጅ ሊጋል ኮቨሬጅ አለበት ሀገር ነው። እኔ ራሱ መሰክራለሁኝና ሴቶች ከዚህ they should take advantage ቢየንም ለአድቫንቴጅ መውሰድ ይችላሉ። እንደፈለክሽ ሴት ልጅ አቢዩዝ ማድረግ አይቻልም የሕግ ኮቨሬጅ አለ። ግን it still happens, that's the problem. ሆኖም ግን ይፈጠራል በተደጋጋሚ ማለት ነው። እና አሁን ለምሳሌ አንድ ኤግዛምፕል ልሰጥሽ። አንድ ክላይንት ነበረች እኛ ጋር ማለት ነው። እና ሁለት ልጆች አሏት ኦሬዲ ፐንዲንግ የኢሚግሬሽን ፔቲሽን አለ። ባሏ ነው የዩኤስ ሲቲዝን፣ እሷ ኢትዮጵያዊት ነች። ስለዚህ ዩኤስ ፐርማነንት ሬዚደንሲ እንድታገኝ የመኖሪያ ቋሚነት ፈቃድ እንድታገኝ ፔቲሽን አድርጎላታል እና ጠይቆላታል አመልክቷል ማለት ነው። ዩኤስሲአይኤስ ይባላል የሚመለከትበት ኤጀንሲ ሁሉንም የኢሚግሬሽን ጉዳዮች በተመለከተ። ይሄንን ያው አሜሪካን ሀገር የሚኖሩት ሰዎች ስለሚመለከቱት ነው አይደል ፕሮግራሙን። እና በተለያየው አሜሪካን የሚኖሩ ወገኖቻችን ነው ይሄ ፕሮግራም ልክ ነው። ስለዚህ ዩኤስሲአይኤስ ይመለከታል። ከተመለከተ በኋላ ኬዙ ፔንድ ያደርጋል። የስራ ፈቃድሽን እስክታገኚ የተወሰነ ጊዜ ይወስዳል። በተለይ በትዳር ሲሆን ቀለል ይላል ወረቀት ለማግኘት። ቀደም ስታነሽ ነበረ አሁን ወረቀታቸው በጣም ብዙ ጊዜ የሚቆይባቸው በተለይ በአሳይለም ሲሆን እሱ ላይ እንመለስበታለን በኋላ ላይ። ኢትስ ቬሪ ክሪቲካል እና በጣም የኛ ማህበረሰብ እየረበሸ ያለ ጉዳይ አንዱ አሳይለም ነው። አሁን ወደ ትዳሩ ስንመለስ ፔቲሽን ከተደረገ በኋላ ዩኤስ ሲቲዝኑ እንግዲህ ለኢትዮጵያ ዜጋ ለሆነ ነው አይደለ ፔቲሽን የሚያደርገው። ፐርማነንት ሬዚደንት ካርድ ያለውም ሰው ለባለቤቱ ፔቲሽን ማድረግ ይችላል ወይም ማመልከት ይችላል። በነገራችን ላይ ሰው ይቺ ሴት ሁለት ልጆች አሏት ነች። እሺ ሶስተኛ ልጅ ማለት ሁለት ልጆች አሏት፣ ሌላ ደግሞ ሶስተኛ ነፍሰ ጡር ናት። አዎ ነፍሰ ጡር ናት። እና ምንድነው ሀፕን የሚያደርገው ከቤት እንድትወጣ አይፈቅድላትም። ከኢትዮጵያ ነው ከቤት እንድትወጣ አይፈቅድም። ከቤት እንድትወጣ ከኢትዮጵያ ነው አግብቶ ይዟት ሄደው ከቤት እንድትወጣ አይፈቅድላትም። በጣም verbally abuse ያረጋታል ወይ በቃል በጣም መሳደብ፣ ዝቅዝቅ ማድረግ፣ ማቆሸሽ አለ አይደለ? ይሰድባታል በጣም ይሰድባታል። እና verbal abuse እንለዋለን እሱን። እሱ ብቻ አይደለም ሰውነቷ ላይ እኛ ጋር ስትመጣ bruises ይዛ ነው የምትመጣው። bruises ማለት ጠባሳ ወይ የመበለዝ የመታት ማለት ነው፣ የደበደባት። አዎ physical abuse አለ ማለት ነው። እና ሁሉም አይነት ገንዘብ አይሰጣትም። እናትስ ኢኮኖሚክ አቢዩዝ አይደለ? ብዙ አይነት ፎርምስ ኦፍ አቢዩዝስ ነው ያሉት። ልክ ነው። ብዙ ጥቃታል። አሁን ዝም ብሎ ሚስትን መስደብ፣ ማንቋሸሽ፣ ዝቅዝቅ ማድረግ እሱ ቨርባል አቢዩዝ ነው። በነገራችን ላይ ቨርባል አቢዩዝ ፈለኒ ነው፣ አሜሪካን ሀገር ወንጀል ነው ማለት ነው። ስለዚህ ሊያሳስር ሁሉ ይችላል። ምናልባት ይሄንን የማያውቁ ፐርፔትሬተርስ ወይም ደግሞ ይሄንን ወንጀል የሚፈጽሙ ሰዎች ካሉ ሊያውቁ ይገባል። ወንጀል ነው። ቨርባል አቢዩዝ ብቻ አይደለም፣ ፊዚካል አቢዩዝ፣ ኢሞሽናል አቢዩዝ፣ ሳይኮሎጂካል አቢዩዝ። ግን ምን ያስፈልጋል? ያንን ባካፕ የምታረጊበት ኤቪደንስ ያስፈልግሻል፣ መረጃ ያስፈልጋል። ስለዚህ እቺ ክላይንታችን መጣች። እንዳልኩሽ ሁለት ልጆች አሏት። ይሄ ሁሉ ቫይለንስ ውስጥ ነው እያለፈች ያለችው። ወረቀትሽን አበላሽብሻለሁ እያለ በጣም ኮንሲስተንት ያስፈራራታል። የሚያስፈራራት ወረቀትሽን አበላሽብሻለሁ በማለት ነው። ፈታሻለሁ ወረቀትሽ ይበላሻል፣ ወረቀትሽ ይበላሻል። ስለዚህ ከቤት አትወጭም፣ ገንዘብ አልሰጥሽም፣ ስራ የላትም። ሶስት ልጅ ነው ቁጭ ብላ፣ ሁለት ልጅ ነው የምታሳድገው፣ አንዱም ፕሬግነንት ናት። በጣም ስለምትቸገር ከጓደኞቿ ገንዘብ ትበደራለች፣ አስቤዛ ለመሸፈን ማለት ነው። አስቤዛም አይሰጣትም። That's the part of the abuse. እና ብዙዎቻችን አንጠብቅም፣ ይሄንን ከአሜሪካን ሀገር አንጠብቅም። She's not working because she's not working. እና እሱ ሊሰራ አንዳንድ ጊዜ ትራፍል ያደርጋል። በሚያደርግበት ጊዜ ምንም ነገር ሪሶርስ የላትም። እና በጣም እኛ ጋር የመጣች በተደጋጋሚ ታለቅሳለች። ይሄ ነው የሆነብኝ ያለው። አሁን ምንድነው ይሄ እንዳልኩሽ ቫይለንስ ነው አይደል? ዶሜስቲክ ቫይለንስ ነው። ዶሜስቲክ ቫይለንስ ወይም ደግሞ የቤት ውስጥ ጥቃት ደግሞ በአሜሪካን ሀገር የህግ ሽፋን አለው። የህግ ሽፋን ስላለው የግድ በትዳር ውስጥ መሆን የለብሽም ወረቀትሽ ፕሮሰስ እንዲደረግልሽ። እኛ መንገድ አለ እንላለን ሁል ጊዜ። እንደዚህ እሱ ነው ቁልፍ ቦታ። ዛሬ የሚጋበዝኩሽ መንገድ አለ። እንደዚህ መደብደብ፣ ሰዎች መሰደብ፣ መሰቃየት አይጠበቅባቸው። ልክ ነው። በጣም በጣም ብዙ መንገድ አለ። አንደኛው እንግዲህ የመጀመሪያው በእንደዚህ አይነት ጥቃት የሚያልፉ ሴቶች ማድረግ ያለባቸው የመጀመሪያው ሃትላይን ይባላል አሜሪካን ሀገር። እሺ ትደውያለሽ
It's just a number now. The state to state law, yeah. But the state to state law, yeah. Domestic violence hotline. ቁጥር ይደውላሉ። ከዛ በኋላ ባለሙያ ያገኛሉ። ባለሙያ ካገኙ በኋላ ያናግራሉ፣ ሁኔታውን ያሳውቃሉ። የህግ ከብረጅ አለ ማለት ነው። መፍራት የለባቸውም። እና አንድ ጊዜ እንድናለችው እቺ አሁን ስነግርሽ የነበረው ክላይንታችን ፕሮባብሊ የሰባት የስምንት ወር እርጉዝ ሆና ሆዷን ነው በእርግጫ መታኛለች። እና ይሄ በጣም ኢትስ ትሩሊ ሳድ አይደለ? በጣም ያሳዝናል። ኢንሂውመን ነው። የዘጠኝ ወር የስምንት ወር ሴት ያውም በአሜሪካን ሀገር ምክንያቱም የህግ ከለላ አለ ተብሎ የሚታመንበት በአሜሪካን ሀገር ይህንን አንጠብቅም። እና ያ ሀፕን አረገብኝ ያለችው መጨረሻ ላይ ምንድን ነው ያደረግንላት? በራሷ ወረቀቱን ፕሮሰስ እንድታደርግ ነው የረዳናት ማለት ነው። ረዳችኋት እናንተ? ምክንያቱም ዘ ሎው ቫይለንስ አጌንስት ዊመን አክት ቫዋ የሚባል ህግ አለ። ያ የህግ ካቨሬጅ ይሰጣል። የህግ ከለላ ይሰጣቸዋል። እንደዚህ አይነት እህቶቻችን ፌደራል ሎ ነው። ኦኬ፣ ቫዋ ማለት ፌደራል ሎ ነው። ፌደራል ሎ ማለት የትኛውም ስቴት ያለ ሰው ኢቮክ ሊያደርገው ወይ ሊጠቀመው የሚችለው ህግ ነው ማለት ነው። አንድ ስቴት ላይ ብቻ ቤዝ ያደረገ አይደለም። ስለዚህ የትኛውም ከሜሪላንድ፣ ቨርጂኒያ፣ ፍሎሪዳ፣ ከኤኒዌር ያንን ህግ ኢቮክ አድርጎ ወረቀታቸውን እንዲያገኙ ያግዛቸዋል ማለት ነው። አገን ይሄ ነገር ነው ቫዋ ይባላል። ከዚህ ጋር ግን በተያያዘ ትጭ አሁን እያወራን ያለነው ዶሜስቲክ ቫይለንስ ሴቶች ላይ አይደለም። ሴቶች ልጠይቅሽ ነበረ፣ ወንዶቹስ? ወንድሞቻችንም በጣም የተሰቃዩ ክላይንቶቻችን እንደውም ደስ ይለኛል ብትነግሪን አንድ ሁለት ኬዝ ወንዶች ወንድሞቻችን የሚሰቃዩ እናረጋለና። አሁን ምንድነው በጣም ብዙ ስድብ ኤክስፒሪየንስ ያደርጋሉ። ዩ ኖ ቨርባል አቢዩዝ የምንለውን ማለት ነውና በጣም ተሰድበኛለች ነው በሀበሻው ኮሚኒቲ እና ሀበሻ ኮሚኒቲስ አስ ዌል። ሀበሻ ኮሚኒቲ ብቻም አይደለም ይሄን የሚያደርገውና ካልሆነ ወረቀትህን አበላሽብሃለሁ። በቃ ደ ካፕሽኑ ወረቀትህን አበላሽብሃለሁ ነውና ይሄ ባዋጥሩነቱ ግን ለወንዱም ለሴቱም ካቨሬጅ ይሰጣል። ስሙን ስታዩ ትንሽ ሚስሊዲንግ ነው፣ ምክንያቱም ቫይለንስ አጌንስት ዊመን አክት ነው የሚለው አይደለ? ስለዚህ አጌንስት ዊመን ይመስላል፣ ግን ማንኛውም እንደዚህ አይነት ቫይለንስ በጾታው ምክንያት ነው የሚደርስበት፣ በትዳር ውስጥ በቤት ውስጥ የሚደርስበት ማንኛውም ሰው ይህንን ህግ ተጠቅሞ የህግ ሽፋን የህግ ከለላ ማግኘት ይችላል ማለት ነው። እንግዲህ ከዚህ ጋር በተያያዘ ፐርፐትሬተር የምንለው ወይም ደግሞ ይህንን ጥቃት አድራሹ ደግሞ የሚደርስበት በጣም ብዙ አይነት ችግሮች አሉ። ትክክል። ለምሳሌ ፔቲሽን ማድረግ እንዳይችል ሁሉ ሊከለከል ይችላል። እስር ቤት ድረስ እስከ መሄድ ቅድም እንደነገርኩሽ ፈለኒ ነው አይደለ? ፈለኒ ነው ተብሎ ፈለን ከሆነ ያሰ ወይም ያንን ወንጀል ከፈጸመ እስር ቤት ድረስ እስከ መግባት ድረስ ይደርሳል። ወረቀት ፔቲሽን የማድረግ ለቤተሰቦቹ ለቀሩት ቤተሰቦቹ ፔቲሽን የማድረግ መብቱ ሊታገድበት ይችላልና በጣም እየታሰበ እያንዳንዱ እንቅስቃሴ የሚደረገው ነገር ሁሉ እየታሰበበት መሆን አለበት ማለት ነው። ምክንያቱም የራሱንም ላይፍ ነው የሚያበላሸው። የሰው ህይወት ወረቀትሽን አበላሽብሻለሁ ብቻ አይደለም፣ የራሱን ህይወት እየተበላሸ ነው ሚኗል የሚሄደውና ብዙ ሰው ግን ይሄንን ባያውቅ ይችላል። በጣም የሚያጋጥመን ሌላው ቻሌንጅ ምንድነው እንግዲህ አሁን እነዚህ በዶሜስቲክ ቫይለንስ የሚያልፉ እህቶቻችን በጣም ብዙ ትራውማ ውስጥ ነው የሚያልፉት አይደል? በጣም ብዙ ችግር ውስጥ ያልፋሉና መተው ከለቅሶ ነው የሚጀምሩት። እኛ ህጉን ምንድነው ችግሩ ምንድነው what happened የቱ ህግ ክፍተት ላይ ነው የትኛው ህግ ነው ሰፖርት የሚያረጋት የትኛው ጋር ነው ክፍተት ያለው በምን እንደግፍሽ የሚለው ላይ ነው እኛ አይደለ እንገባው። እነሱ ግን ከመጀመሪያው ጀምሮ ነው ያው ታሪኩን ናሬት ከማድረግ የሚጀምሩት በጣም ምን ያህል እንደተጎዱ and then it just takes hours and hours። እኛ ደግሞ ያንን የሄዱበት ያለውን ትራማ ሂል ለማድረግ ኤክስፐርቲዙ የለንም። አሜሪካን ማገር ደግሞ በጣም ብዙ ችግር አለ፣ የላንጉጅ ባሪየር አለ፣ የኤክስፐርቲዝ በጣም ሾርቴጅ አለ ሀበሻ ኮሚኒቲ ውስጥ ማለት ነው። በርግጥ you know እና ሀበሻ የሆኑት ኮሚኒቲ ውስጥ እንደዚህ አይነት ብዙ ችግር አለ። እንደዚህ ቴራፒስት፣ ሶሻል ወርከር አይነት ነገሮች የሉም፣ ካውንስለር የለም። ወርደብል በሆነ ለነሱ ምክንያቱም እነዚህ ሴቶች ብዙዎቹ የሚሰሩ አይደሉም አይደለ? የስራ ፈቃድ የላቸው ምክንያቱም ወረቀታቸው ገና ፔንድ ያረጋለ ነውና ይሄ እጅግ በጣም ማህበረሰባችን ሁለት ጊዜ ሊያስብበት የሚገባ ምክንያቱም እነዚህ ሰዎች ቁስል ይዘው ነው ቁስል ያዙት እነዚህ ሴቶች ናቸው አሁን ልጆች የሚያሳድጉት አይደለ? ይላል ተደረገምና በጣም አስቸጋሪ ለኛ ማን ሞላው ክፍተት ሆኖ ያገኘን ይሄ ነው። ግን ያው ቀደም እንዳልሽው ይሄ ዶሜስቲክ ቫይለንስ በተመለከተ ቦታ ክፍተት አለ።
መንገድ አለ ማለት ነው። ይሄ ቆንጆ ዜና ነው ለኛ ለሁላችንም ለወንዶችም ለሴቶችም። ወረቀተና በላሽ ባhallው አሳጣhallው ግሪን ካርድን ምናምን እየተባለ ብላክሜል የሚያረጉ ምናምን የሚያጥላሉ የሚያንቋሽሹ ሰዎች መፍቴ ያለው ማለት ነው ለነሱ ማለት ነው። የቆንጆ ነገር ነገርሽኝ ግን እን ሳልጠይቅሽ ቤት ቅርስ ለሚለኝ ነው። ከዚህ ደሞ ከኢትዮጵያ ወደዛ ቤተሰብ ለመውሰድ ደሞ በጣም ይሰቃዩ ሰዎች አሉ፣ የቅርብ ሞዳጆች አሉኝና ስለነሱ ምን ትያለሽ አንቺ? አሁን እንግዲህ ከዚህ አንድ ሰው ነው ሰውን ወደ አሜሪካ ነገር በኢሚግሬሽን እንዲመጣ ምክንያቱም በብዙ ጊዜ ማይግሬት አርቆ እንዲመጣ ነው አይደለ? እንደ ኢሚግራንት እንዲመጣ ነው እንጂ በቪዚተርስ ቪዛ አይደለም። እና በቋሚነት እንዲመጣ ለማድረግ ብዙ ሰዎች አንደኛ ምንድነው በየት መንገድ ነው እንዲመጣ የተፈለገው ምንም መታወቅ አለበት፣ ክሊየር መሆን አለበት። በትዳር ነው ወይ አይደለ? በስራ ነው ወይ በትምህርት ነው ወይ በምን መንገድ ነው ሊመጣ የፈለገው ያ ሰው ወይም ደግሞ ቤተሰቡ ቤተሰቦቻቸውን መውሰድ የፈለጉት በምን መንገድ ነው የሚለው ክሊየርሊ መታወቅ አለበት። ክሊየርሊ ከታወቀ የትኛውን መንገድ ኤክስፕሎር ላድርግ የሚለው ኢዚ ስለሚሆን ማለት ነው። ምናልባት ግን ኦሬዲ ፔንዲንግ አፕሊኬሽን እያላቸው በጣም ብዙ ጊዜ እየወሰደባቸው ስላሉ ቤተሰቦች ከሆነ የምታወሪኝ ከዚህ ጋር በተያያዘ አሳይለምን ሳልነካ አላልፍም። ቅድም እንደነካለው ብዬሽ ነበር እና እንግዲህ በጣም ብዙ የማህበረሰባችን ክፍል አሜሪካን ሀገር ሲሄድ ጥገኝነት እየጠየቀ ነው አይደለ? አሁን በተለይ ብዙ ሰዎች ኢሚግሬሽን ብዙ አይነት ታይፕ ነው። በቪዚተርስ ቪዛ ስቴጅ እንደ ኢሚግራንት ተቆጠሪ አይደለ? እኔ ኢሚግራንት ሆነሽ ነው የምትሄጂው። ኢሚግራንት የምትሆኚው ለምሳሌ ጥገኝነት ስትጠይቂ በስራም ብትሄጂ እኔ ኢሚግራንት ነሽ። ባይ ዘ ወይ ግን ለምሳሌ እንዳልኩሽ አሳይለም ስጠይቂ ኢሚግራንት ትሆኛለሽ ማለት ነው። ብዙ ሰው በአሳይለም ነው የሚቀረው አይደለ? አገራችን ጽምክናትም ሌላ ብዙ መንገድ የስራ መንገድ ኤክሰትራ አያገኝም እና ብዙ ሰው አሳይለም ነው እና አሁን ብዙ ጊዜ ይቆይባቸዋል የሚባለው እንግዲህ እነዚህ አሳይለም አፕሊካንቶች አሳይለም ሲያመለክቱ ራሱ ማመልከቱ በጣም ረጅም ፕሮሰስ አለው። አተርኒ ካንሰልት ማድረግ አለብሽ። ካደረግሽ በኋላ ፓኬጆች ይዘጋጃል። ያንን ፋይል የሚደረግ አንድ ሲንግል ኤግዛምፕል ልስጥሽ። አንድ ሰው በአሳይለም ፕሮሰስ ውስጥ ቢካዝ የሚመጣው ማህበረሰብ ወደ አሳይለም ነው የሚሄደው፣ እዛም ያለው አሁን አሳይለም ውስጥ ያለ ነው ብዙ ማለት ነው። እና ኤግዛምፕል ብሰጥሽ ለምሳሌ አንድ ሰው እኛ ቢሮ ይመጣል አይደለ? እና አፕሊኬሽን ፓኬጅ ይሰራለታል፣ ዲክላሬሽን ጽፋል፣ ታሪኩን ማለት ነው። ያው ጥገኝነት ስጠይቂ አገሬ ከተመለስኩኝ ፕሮሲኪዩሽን ይጠብቀኛል ብለሽ አይደለ? ትክክል። ፕሮሲኪዩሽን ይጠብቀኝ፣ ከዚህ በፊት ፕሮሲኪዩትድ ነበርኩኝ፣ አሁንም ደግሞ ዌል ፋውንደድ የሆነ ፊር አለኝ፣ እፈራለሁ አገሬ ብመለስ አልቢ ፕሮሲኪዩትድ እያልሽ ነው። ስለዚህ ያንን ማሳየት አለበት ያ ሰው። ያንን የሚያሳየው ዲክላሬሽን በሚባል ስቶሪውን እየጻፈ ነው። በጣም ኤሌመንቶች አሉት ማሳየት ያለበት፣ ዌል ፋውንድድ የሆነ ፊር መኖሩን ማሳየት አለበት። እኛ እንግዲህ የህግ ባለሙያችን የምንረዳው እዚህ ላይ ነው ማለት ነው። እሱ ላይ ነው አንቺ የምትሰሪው በዋነኝነት ስራሽ ነው። ልክ ነው። እና ከዛ ጋር በተያያዘ ደግሞ አፈዴቪት ይሰበሰባሉ። አፈዴቪት ማለት ምስክርነት ወረቀቶች ለማለት ነው። እና የምታያቸው ነገሮች ሁሉ ለመንግስት ማሳየት መቻል አለብሽ። ይሄ ችግሬ አሁን እያልኩት ያለሁት this happened to me የምለው የእውነት happened አድርጎብኛል የሚለው በምስክርነት ወረቀቶች evidential documentations supporting documents በጣም ትልቅ ፓኬጅ ነው ለአሳይለም የሚሰራው። probably አንዳንድ ጊዜ እስከ thousands of pages የሚሆን ማለት ነው። ምክንያቱም country condition ደግሞ ማሳየት አለብን። የሀገሪቷ ሁኔታ ሰውየው እንደሚለው ነው የሀገሪቷ ሁኔታ ብለን ማሳየት መቻል ስላለብን ማለት ነው። እና ይሄ ሁሉ ከተሰራ በኋላ ይሄ ሁሉ እንግዲህ ያንን ሰው እንግዲህ በብዙ ምጥ ውስጥ የሚሰድ ነው። ምክንያቱም ይሰራልኝ ወይ እንደገና ደግሞ ያ ሰው ሪሊ ግራውንዶች አሉ። አንድ ሰው ጥገኝነት ለመጠየቅ ፕሮቴክትድ ከሆነ ግራውንድ ውስጥ ካልመረጠ መጠየቅ አይችልም። ኤሊጅብል አይሆንም ማለት ነው። ደግሞ ብቁ አይሆንም፣ ብቁ አይደለም ማለት ነው። እና ያ ሰው ኤሊጅብል ነው አይደለም የሚለውን እኛ ነን ዲተርሚን የምናደርገው። ከዛ ኤሊጅብል ከሆነ ፋይል ይደረግለታል ማለት ነው። ከዛ እንግዲህ ምጥ ይጀምራል ማለት ነው። አላለቅም። አሁን ይሄ የምጥ መጀመሪያ ነው የምነግርሽ። እና ከዚህ ጋር በተያያዘ ግን አሳይለም ላይ ምን ችግር አለ መሰለሽ ዲጂዬ? ኬዝ ራይተርስ የሚባሉ አሉ አሜሪካን ሀገርስ። በተለምዶ ነው ይህንን ስራ የሚሰሩት።
በተለምዶ ነው የሚሰሩት ታሪክ ፋብሪኬት አድርገው ይሰሩልሻል you know የውሸት ፖለቲካል አስለምሳሌ በፖለቲካል ኦፒኒየን ነው ብለው የራሳቸውን ስቶሪ ይጽፉልሻል ታሪክ ይጽፋለሽ እሱን ይዘሽ ስትገቢ ችግሩ ምንድነው ታሪክሽ ስላልሆነ የመሳሳት እድልሽ ኢንተርቪው ላይ በጣም ሰፊ ነው ያንቺ ታሪክ አይደለም የውሸት ነው it's just a lie አይደለ ግን ሰዎች እነቱን በእንናገር ደሞ ጥገኝነትን ማናገኝም ብለው ደሞ የሚፈሩ አሉ ስለዚህ ሰውን ለመፍረድ አከባድ በእውነተኛ መንገድ ተናግረው የሚፈልጉት ነገር ማድረግ ይችላሉ ማለት ነው ሰው ምንድነው አሁን እዚህ ጋር ሄነን ያመጣውበት ምክንያት ኬዞቸው በጣም የሚቆይባቸው ሰዎች አሉ ስላልሽ አይደለ በጣም የሚቆይባቸው ይሄ የሚሆንበት ምክንያት ጀመር ኬዙም ትክክለኛ ኬስ ስላልሆነ ፋይል የሚደረገው አፕሩቫል ሬቱ በጣም ዝቅ ያለ ነው ተቀባይነት የማግኔት ተቀባይነት አሁን ደሞ ተቀባይነት የማግኔት እድሉ በጣም ዝቅ ያለ ነው ለዛ ነው አንዳንድ ጊዜ የሚቆየው አንዳንድ ጊዜ ግን እነዚህ አሳይለም የአሳይለም ጉዳዮች በጣም በብዙ ጊዜ ማለት ነው ከUSCIS ኦፊሰሩ ጉዳይም ሳይው ከኋላ አይደለም በተርታ አይደለም ወይም ደግሞ you know in the order it's received አይደለም የሚያየው ከኋላ ያለ ሳይሆን የሚያየው you know randomly የሚያይበት እድል አለ ስለዚህ አንዳንድ ሰው ቶሎ ለዚህ ነው አንዳንድ ሰው ቶሎ ወረፋ ደረሰው አንዳንድ ሰው ቶሎ ወረፋ ይደርሳል አንዳንድ ሰው ደግሞ በጣም ሌት ይሆናል እና ከመሃል ነው በተራ ሳይሆን ያይበት የሚችል ሁኔታ አለ እሱ እድል ያረጋል ሌላው እሱ ነው እንዳልኩት ቤተሰቦች አሁን ሪዩናይት ቀደም ያው የጀመርኩልሽ ሪፕላይ የፕሮሲጀር አለ አይደለ የሚያቆበትና እንግዲህ ኦፊሰሩ ጋር ቀርቦ ኢንኮንሲስተንት ስቴትመንት የሚሰጥ ከሆነ ያ ሰው የተጻፈውን ታሪክ አንደኛ ታሪኩ አሳማኝ ነው ወይ ሁለተኛ ታሪኩ አሳማኝ ከሆነ ደግሞ ያንን አሳማኝ ታሪክ ኮሙኒኬት ፕሮፐርሊ ያረጋል ወይ አይደለ ፕሮፐርሊ ኮሙኒኬት ካረገ ኢንኮንሲስተንት ካልሆነ አፕሩቭ ይደረጋል ካልተደረገ ግን ወደ ዲፖርቴሽን ፕሮሲዲንግ ነው የሚገባው ዲፖርቴሽን ፕሮሲዲንግ ወይም ደግሞ ሪሙቫል እንለዋለን ያ ማለት ከሀገር መባረር ከአሜሪካ ሀገር ተባረሽ ወደ ሀገርሽ መመለስ ማለት ነው ለክ ያ ፕሮሲዲንግ ሲጀመር ደግሞ it's very expensive እነዚህ ሰዎች እኮ በጣም ስቴብል አድርገው ስራ እየሰሩ ያሉ ጥሩ ገቢ ያላቸው ሰዎች ሁሉ አይደሉም ፕሮባብሊ አንዳንዶቹ ቤተሰብ ጋር የተቀመጡ ናቸው አንዳንዶቹ ደግሞ አንደር ዘ ቴብል የሚሰሩ ሰዎች ሊሆኑ ይችላሉ አንዳንዶቹ ደግሞ የሚሰሩት ስራ በጣም ጠንካራ ላይሆን ይችላልና it's very economically taxing ነው ለምንሱ አይደለ ኢነርጂ በጣም ይወስዳል እንደገና ደግሞ ወረቀት ማለት አሜሪካን ሀገር እንደውም አንድ አባት ያው ሁሉም ሰው የሄደ ችግር ምንም ይነግራቸው ለሳቸው ነውና ምን ሲሉ ሰማ መሰለሽ እንዴ ይሄ ወረቀት የሚባለው ነገር መንግስተ ሰማያት መግቢያ ነው እንዴ ማለት ምንድነው ይሄን ይላል ምክንያቱም አሜሪካን ሀገር ወረቀት ማለት በቃ ህይወትሽ ነው ህይወት everything that you planned አይደል ያሰብሽው ነገር everything that you planned ያቀድሽው ራዕይ ያልሽው ነገር ሁሉ ያለው እዛ ወረቀት ላይ ነውና እጅግ በጣም ብዙ የማህበረሰባችን ክፍል በጣም በብዙ ዲፕሬሽን ወይም ድባቴ በሚለው በጭንቀት ነገ ምን ይሆናል በሚል እርግጠኝነት በሌለው ህይወት ውስጥ በጣም ብዙ ሰዎች ይሰቃያሉ ምክንያቱም ወረቀታቸው ዲሌይ ስለሚያደርግ ማለት ነውና አገን ግን መንገድ የለው ማለት አይደለም መንገዶች አሉት መንገዶች አሉት አው በጣም የወደድኩት ነገር ካንቺ ይሄ ነው መንገዶች አሉት መንገዶች አሉት እንደገና እነዚህ ሰዎች ግን ምን አላላቸው መሰለሽ ቤተሰብ አላላቸው ቤተሰባቸው ኢትዮጵያ ነው ልጆች አሏቸው ኢንፋንት ልጆች ተተው የመጡ ሰዎች አሉ you know አራስ ልጆች ገና ጨቅላ ህፃናት እና እየመጡ at least እንኳን እየመጡ የማይት እድልም የላቸው ምክንያቱም አንድ ሰው በ ጥገኝነት አገሩን ለቆ ሲኖር አገሩ የመግባት እድል አይኖረውም አይደለ ዜጋ እስካልሆነ ድረስና እንደሱ አይነት ቻሌንጆች በጣም አሉና አንድ ጊዜ እንዲያውም አንዲት ክላይንት መጣችና ልጇን ትታ ሄደችው በአራት አመቱ ነው 10 አመት አርጋለች አሁን 14 አመት ሆኖታል ፕሮፐርሊ የሚያየው አባቱን አያቀም ፕሮፐርሊ የሚያየው የቤተሰብ አካል ደግሞ የለም እናቱ አርጅተዋል እና አይኗ you know ሞራይዟል በጣም ከመልቀሷ ማለት ነውና ይሉሽ አይኔ እንደዚህ ሞራ ያዘው በጣም ከመልቀሴ ነው ልጇን የናፈቀች ማለት ነውና 10 አመት አላየችው 10 አመት አላየችውምና ለምሳሌ አሁን you know ትዳር ትክክለኛ ጓደኛ ላለው የዩኤስ ሲቲዝን የሆነ ጓደኛ ላለው ሰው ትክክለኛ ወይ አውት አንዳንድ ጊዜ ትዳር ነው ብለን ረከመንድ እናደርጋለን ካልሆነ ግን ያው መጠበቅ ነው ያለሽ አማራጭና በትግስት መጠበቅ ዩኤስ ሲቲዝን ፍቆን እየደወሉ you know
راسو منغستن مكتاتل ادله گودایون اندز اينت دمو يليت گوداي سينور ما ساوق اي مساسلوت امپورتنت بتام كونجو حساب ني انساشو ملكتم لتاستلالف يلاچو تشيالش اينغون كاميرا ياش اوكي گود سلازي اني هون هين ملكت ماستلالف نفلقو بزو گزي لهاتوچ نو يو بيت است تقمطاچو ምንም አይነት መፍቴ የለም ብላችሁ በጣም ለምታዝኑ በጣም በጭንቀት ውስጥ ላላችሁ በጣም በፍርሃት ውስጥ ላላችሁ ተስፋ የለንም you know ምንም ብርሃን ለማይታያችሁ በብዙ አብይዝ ውስጥ ለምታልፉ ስትወጡ ግን የወጣችሁት ብዙ ተስፋ አቀዳችሁ you know ለነበራችሁ ወጥቶች ነው ይሄንን እናገራውና መንገድ አለ መውጫ አለ ብርሃን አለ የናንተ ብርሃን መኖሩ እርግጠኛ መሆን የምትችሉት ዛሬ መኖሩ ነው ዛሬ ካለ ብርሃን አለ opportunities አሉ እድሎች አሉና hotline አለ ያንን hotline እየተጠቀማችሁ በስቴታችሁ domestic violence hotline ብላችሁ google ማድረግ ብቻ ነው እንደዛ አድርጋችሁ እንድትደውሉና እርዳታ እንድታገኙ መልእክት ማስተላለፍ ፈልጋለሁ በጣም በጣም ቆንጆ መልካም ጠቃሚ አስፈላጊ ጊዜው ነው ብዬ ነው ማስበው ይሄ መልእክት ማለት ነው እናልባት ሰዓት ኖሮም بنጨዋወት ብዙ የነገርሽኝ ነገሮች አሉ ብዙ የነገርሽኝ ታሪኮች አሉ ከዚህ ከስቱዲዮዎች ሰሞኑን አብረን ተገናኝተን ያወራናቸውና ስቃዩ ብዙ ነው ብዙዎቻችንም እናስበው አሜሪካን ሀገር ሴት ልጅም ሆነ ወንድ ማንንም ሰው ብቻ ጥቃት ይደርስበታል ብለና እናስብም በተሻለ የሰዎች መብት ይከበራል ብለን ስለምናስብ ግን ብዙ ታሪኮችን ሰምቻለሁ እኔ ራሱ በግሌ እናልባት እዚህ አላነሳሻቸው ከሰዓት ጥረት አንጻር ምክንያቱም ያ በሾች ቋንቋም ላንችል እንችላለን ከሀገሩ ባህል ጋርም ላንጣጣም እንችላለንና በቀላሉ ይሄንን ገዛ ማግኘት ይችላል ካንቺ ይሄንን ገዛ በተለይ ውጭ ሀገር ምትኖሩ ወገኖቻችን እዚህ ሀገርም በጣም የተጨነቃችሁ እናልባት መንገዱ ይጠፋው ክብካብን ማግኘት ይችላልላችሁ በታገኙት መልካም ነው ሚል መልክትን ማስተላልፋለሁ በጣም እጅግ አድርጌ አመሰግናለሁ በዚህ በረፍትሽ ጊዜ for having me really thank you በጣም ነው ማመሰግነሽ እኔ ማመሰግናለሁ የረፍትሽን ጊዜ እንግዲህ ወስጄ የኔን እንግዳ ስለሆንሽ እጅግ አድርጌ አመሰግንሻለሁ አመሰግናለሁ እጅግ thank you for having me ቅዳሜ ከሰዓታችን ይቀጥላል መልካም ቆይታ Thank you.